በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ለአገሩም እዘኑለት የሚል ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አንተ የሩቅ ዘመን ተስፋ ያለ ቃልህን ለመጠበቅም ታማኝነት ግድ የሚል ጻድቅ አምላክ ሆይ አክብሮትን፣ ውዳሴን፣ አምልኮትን፣ ቅዳሴን ላንተ እናቀርብልሃለን። በቸርነት በምህረት ታላቅነት ያለ ምክንያት የምትሰራ የቀትርን ጨለማ የውድቅትንም ደግሞ ሌሊት በቸርነትህ የምታሳልፍ አምላክ ነህና ምስጋና ለአንተ ይሁን። ይህ ዓለም ብርሃን ነው ሲሉት የሚጨልም፣ ጨለማ ነው ሲሉት የሚበራ፣ ለመያዝ ለመገነዝ የሚያስቸግር ዓለም ነው። አንተ ግን ጽኑ ነህና በአንተ ቋሚነት ደስ ይለናል። ጌታ እግዚአብሔር ሆይ ስለ ቸርነትህ አሁንም ሕይወታችንም በመንፈስህ እንድትመራ መንገዳችን ከአንተ ጋር የቀና እንዲሆን አቤቱ እንጠይቅሃለን። ለምድራችን ለኢትዮጵያ እንድታዝንላት፣ ለሕዝቧ ሁሉ ለአለቆቿ ሁሉ ያንተ የይቅርታ እጅ እንዲዘረጋ አቤቱ እንማጸንሃለን። እንደ ቸርነትህ ጥበብህን፣ ማስተዋልህን፣ ምክርህን ከሰማይ ላክልን። ከእግዚአብሔር እንደሚሰማ ሆኖ መስማትን አድለን። ለትውልዳችን ሁሉ መባረክን፣ ለወንዱ ለሴቱ፣ ለወጣት ለሽማግሌው ሁሉ ደግሞ ጸጋ ሞገስን ከአንተ እንጠይቃለን። ቀኑ በስምህ የተባረከ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረቱ በመካከላችን ትሆንልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ለአገሩም እዘኑለት የሚል ነው። የእግዚአብሔር ሰዎች ከሚለዩበት ጠባይ አንዱ እግዚአብሔር ለሰጣቸው ሀገር ፍቅርና ሐዘን ይሰማቸዋል። እግዚአብሔር የሰጠን ነገር ሁሉ ክቡር ነው። እግዚአብሔር የሰጠን ነገር ሁሉ ጥበቃና ከለላ የሚፈልግ ነው። እግዚአብሔር የሰጠን ነገር ሁሉ ተራ ስጦታ ሳይሆን አደራ ያለበት በመሆኑ ተጠያቂነት የሚያመጣ ነው። እግዚአብሔር አምላክ በምድር ላይ ከሰጠን ታላላቅ ስጦታዎች አንዱ ሀገር ነው። እግዚአብሔር አምላክ
የምንኖርበትን እድሜ ብቻ ሳይሆን የምንወለድበትንም ቦታ ወስኗል። እግዚአብሔር በሰው ሕይወት ላይ ጽኑ ወሳኝ ነው የምንለው የምንወለድበትን ስፍራ በመወሰኑም ነው። ከዚህ ሀገር በመወለዳችን ልንደሰትም ልናዝንም እንችል ይሆናል። ይህንን ግን የመረጠልን እግዚአብሔር ክቡር ነው። እግዚአብሔር እኛን ሳያስፈቅድ በራሱ ፈቃድ ብቻ ሀገርን፣ ቤተሰብን፣ ወላጆችን መርጦልናል። ከእግዚአብሔር ጋር ለመስማማት ቅድሚያው የመረጠልንን ነገር በደስታ መቀበል ነው። የሰው ልጅ አቅሙ የተወሰነ ፍጡር ነው የምንለው የመረጠውን ብቻ ሳይሆን የተመረጠለትን በግድ ስለሚኖርም ነው። የሰው ልጅ አቅሙ ውስን ነው የምንለው የመረጠውን ብቻ ሳይሆን የተመረጠለትንም በግድ የሚኖር ፍጡር ስለሆነ ነው። በእውነት እግዚአብሔር የመረጠልን ነገር ክቡር ነው። ክቡር ሀገር ሰጥቶናል። ክብርት ቤተ ክርስቲያን ሰጥቶናል። ክቡራን መምህራንን ሰጥቶናል። የተከበሩ ወላጆችን አድሎናል። ስለ እነዚህ ስጦታዎች ሁሉ እግዚአብሔር ይመስገን። እነዚህ ነገሮች የሚደረጉልን ሳይሆኑ የተደረጉልን በእጃችን ያሉ የመለኮት እንቁዎች ናቸው። ሀገርን ምንድን ነው የሚለው የሚገባን ሀገር አልባ ስንሆን ብቻ ነው። ሀገርን ክብረቱ የሚገባን ሀገርን ያጣነው ቀን ነው። በእጃችን ያሉ ነገር ግን ዋጋቸው ርካሽ ሆኖ ከሚሰማን ነገሮች አንዱ ሀገር ነው። አንድ እናት ብዙ ዘመን በውጭ ሀገር ይኖራሉ። ልጆቻቸውን ለማሳደግ የቤታቸውን ክፍተት ለመሙላት አንድ ቀን እኔ እሳቸው ቤት ነበርኩና ድንገት ስልክ ደወሉ። የጠየቁት ጥያቄ አንድ ነው። ያቺ ፀሐይ የምሞቅባት ድንጋይ ደህና ነች ወይ? ሰው ከሀገሩ ሲርቅ፣ ሰው ሀገር አልባ የሆነ መስሎ ሲሰማው የሚሞቅበት ፀሐይ የሚሞቅበት ድንጋይ ሳይገር ይናፍቀዋል። ሀገር ሰው ነው፣ ሰውም ሀገር ነው። ሰው እንደሚናፍቀን ሀገር ይናፍቃል። አይን ነው ዘመዱ እንደሚባለው፣ ምን ነው ወዳጄን ባየሁት እንደሚባለው፣ ምን ነው ሀገሬን ባየኋት የሚባልበት ዘመን አለ። ሀገር ሰው ነው፣ ሰውም ሀገር ነው። ሰው ይታመማል፣ ሀገርም ይታመማል። ሰው ይሞታል፣ አንዳንድ ጊዜም ሀገርም ይሞታል። ታላላቅ የስልጣኔ መዲናዎች የነበሩ ዛሬ የባህር አሸዋ የተደፋባቸው፣ ከላይ የነበሩ ከተማዎች መሬት ውስጥ ተቀብረው በብዙ ዓለማት ውስጥ ይታያሉ። ሀገር እድሜው እንደ ሰው ነው። የመወለድ የማደግ ብሎም የመሞት እድል ሊገጥመው ይችላል። በእውነቱ ስናየው ከእኛ እድሜ የአገር እድሜ ይረዝማል። ለትውልዶቻችን ከምናወርሰው ትልልቅ ጸጋ አንዱ ሀገርን ነው። ለልጆች የሚያስፈልጋቸው ጥሩ ቤት ብቻ ሳይሆን ጥሩ ሀገርም ነው። ምክንያቱም ልጆች የቤት ብቻ ሳይሆን የሀገር ዜጎችም ናቸው። ብዙ ሰው ትውልድን ወደዚህ ዓለም ስለ መጋበዝ ስለ መውለድ ያስባል። ልጆቹ ስለሚኖሩበት ሀገር ግን አያስብም። ቤት ያላቸውን ልጆች መውለድ ይቻላል። አገር ከሌላቸው ግን ቤትም የላቸውም። ሀገር የሚቆመው ሀገር የሚጸናው
በፍቅር በመተሳሰብ ከኔ ይቅር በማለት ነው። ለአገሩም እዘኑለት። ነቢዩ ሚኪያስ ለሀገሩ ያዘነ ነበረ። ለተጎሳቆሉ ሰዎች፣ ለተጎሳቆሉ ወንድና ሴቶች ሳይሆን ለተጎሳቆለ ምድር ያዘነ ሰው ነበረ። ነቢዩን ልዩ የሚያደርገው እንደ አንድ ሊቅ ያዘነ ብቻ አይደለም፣ እንደ እግዚአብሔር ሰውም ተስፋ ያደረገ ነው። እውቀት ብቻውን ሐዘነተኛ ያደርጋል፣ መንፈሳዊነት ግን ተስፋን ይጨምራል። ብዙ ነገሮችን እናውቃለን፣ እናዝናለን። መንፈሳውያን እንደመሆናችን ደግሞ ተስፋ እናደርጋለን። ሀገር ላይ ስለሚሆኑ ነገሮች እንደ እውቀታችን እንደ ሰውነታችን ማዘን ይገባናል። እንደ መንፈሳዊነታችን ደግሞ ተስፋ ማድረግ ይገባናል። ምክንያቱም የሁልጊዜ ጨለማ የሁልጊዜ ብርሃን በዓለም ላይ የለም። ብዙ ነገሮችን አልፈን እዚህ ደርሰናል። ላያልፍ የመጣ ነገር የለንም። በዚህ ደስ ይለናል። ብዙ ነገሮችን አልፈን ዛሬ ላይ ደርሰናል። ላያልፍ የመጣ ነገር የለምና በዚህ ደስ ይለናል። አዎ ሀገር ይናፍቃል። ትዝታችን ያለው ንጹሕ የልጅነታችን ዘመን ትውስታ ያለው የመልአክነታችን መብረር ያለው ሀገር ላይ ነው። እግዚአብሔር ስለ መንፈሳዊ አደራችን ብቻ ሳይሆን ስለ ሀገራችንም ይጠይቀናል። እግዚአብሔር የሚጠይቀን ስለ ሰጠን ነገር ሁሉ ነው። አዎ ለሀገር ሰላምን ማምጣት ባንችል የሁከት ርዕስ ባንሆን መልካም ነው። ሀገርን ማሳረፍ ባንችል ባናናውጣት መልካም ነው። ሰውየው ልጅየው አባቱን ገደለ። አሳዛኝ ዜና ነው። ምክንያቱም ልጅ አባቱን ይጦራል እንጂ ልጅ አባቱን ሊገድል ያልተለመደ ነው። ፍርድ ቤት ቀረበ። ዳኛው ነገሩን በሰውነትም በሕግ ተቆርቋሪነትም መዳኘት ጀመረ። የመጨረሻውን ውሳኔ ሊወስን ሲል ገዳይ ልጁን የማቅለያ ሐሳብ ታቀርባለሁ ያለው። ልጁም የሙት ልጅ አይደለ ሆይ አለ ይባላል። እሱ ገሎ እንደገና ደግሞ የሙት ልጅ ነኝ ብሎ የማቅለያ ሐሳብ ጠየቀ። ሀገራችንን በሚመለከት ልክ እንደዚህ ገዳይ ልጅ ነው እየሆን ያለ ነው። እኛውን እንገላታለን፣ መልሰን ደግሞ የሙት ልጅ ነኝ ብለን ማቅለያ ሐሳብ የማልቀሻ ርዕስ እንፈጥራለን። አዎ ወገኖቼ፣ ሀገር በዜጎቿ ከተጎሳቆለች በማንም እርዳታ ከፍ አትልም። በልጆቿ የሞተች ሀገር በማንም አትነሳም። እኛ ያላዘንላትን ሀገር እንኳን ሰዎች አይደለም እግዚአብሔርም ይተዋታል። እግዚአብሔር ለምድራችን የሚያዝነው እኛ ለምድራችን ስናዝን ነው። እግዚአብሔር ወደ ምድራችን የሚመለሰው እኛ ከእኔነት ስንወጣ ነው። አዎ የእግዚአብሔር ሰዎች ከሆንን የሀገር ጉስቁልና፣ የሀገር መክሰም፣ የሀገር የቁልቁለት ጉዞ፣ የሀገር የምጥ ኑሮ ያሳዝነናል። አዝነን አንቀርም፣ አምላክ አለንና እንደሰታለን። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል
የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ይህ ትምህርት ሁለት ክፍሎች አሉት። የመጀመሪያው ይቺ የዛሬዋ ቀን ነቢዩ ሚክያስ የሚታሰብባት ቀን ናት። በዚህ ቀን ላይ በቤተ ክርስቲያናችን በቅዳሴው የሚነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ነው። ነቢዩ ሚክያስ የሚታሰብባት ቀን ነች። ቤተ ክርስቲያን በማስታወስ የታወቀች ናት። የሰው ልጅ ሕልውና ዳርቻው ሞት አይደለም። ሰውን ሰው ያደረገው ከሞት በኋላ ማሰቡ ነው። ስለዚህም ቤተ ክርስቲያን የሞቱትን ይልቁንም በጌታ የሞቱ ሕያዋን እንደሆኑ ታውቃለች። ነቢዩን ሚክያስን በዚህ ቀን ቤተ ክርስቲያን ታስበዋለች። ይሄ ነቢይ ደግሞ ለሀገሩ እንደ ጉስቁልናዋ እንደ ዛሬ መገለጫዋ ያለቀሰላት እንደ ሩቅ ተስፋዋ የተደሰተላት ሰው ነው። አዎ ዛሬ ሀገር ጎስቁላለች። በነቢዩ ዓይን በነቢዩ ግምገማ ሀገር ወድቃለች። የሚያነሳት መሲሁ ክርስቶስ ግን እየመጣ ነው። ለሀገሩ 100 ዓመታትን 700 ዓመታትን ተሻግሮ ክርስቶስን አየላትና ደስ አለው። ለሀገራችን ምን ይታየን ይሆን? ነቢዩ የተደሰተው ለሀገሩ ኃያላን መንግስታት መነሳታቸው፣ ጠቢባን ብቅ ማለታቸው፣ ጀግኖች ልጆች መወለዳቸው አይደለም። ለሀገሩ ያለውን ተስፋ ያመጣለት መሲሁ ክርስቶስ መነሳቱ ነው። የሀገር መዳኛው ክርስቶስ ነው። ሀገር በሰው ፍልስፍና፣ ሀገር በሰው ርዕዮተ ዓለም፣ ሀገር በሰዋዊ ምክክር አይድንም። ሀገር የሚድነው ራሱን በሰጠው በክርስቶስ ነው። ስለዚህ ይህ ቀን ነቢዩ ሚክያስ የሚታሰብበት ቀን ነው። እኛም ለሀገር እንደ አዋቂነት እንደ ባለ አእምሮ ማዘን ይገባናል። ሀገር ታሟልና እስራኤል 40 ዓመት በምድረ በዳ ላይ ማሰኑ 40 ዘመኑ ሲጠናቀቅ ወደ ምድረ ርስት ተስፋይቱ ምድር ገቡ። የእኛ 40 ዓመት ምን ላይ ነው የሚጠናቀቀው? የእኛ የምድረ በዳ ጉዞ ምን ላይ ነው የሚጠናቀቀው? እስራኤል 40 ዓመት አንድ ተራራን ነበር ይዞሩ የነበረው። ይሄንን ተራራ መዞር ይብቃችኋል። እግዚአብሔር ከሽክርክሪት ኑሮ ውጡ፣ ከሳይክል ኑሮ ውጡ፣ ቀጥ ያለውን መንገድ ግብ ያለውን ጉዞ ጀምሩ አለ። አንድ ነገርን ለዓመታት እንሰማለን። አንድ ዙረትን ለዓመታት እንዞራለን። አንድ አይነት ፍልስፍናዎች፣ አንድ አይነት አስተሳሰቦች፣ አንድ አይነት ለቅሶች ለዓመታት ይሰማሉ። እግዚአብሔር ለሀገራችን ለኢትዮጵያ ይሄንን ተራራ መዞር ይብቃችሁ ይበላት። ከአዙሪት ኑሮ እግዚአብሔር ያውጣን። ሁልጊዜ ረሃብ፣ ሁልጊዜ ጦርነት። ልብ አድርጉ፣ ወንድምና ወንድም አይሸናነፍም። ምክንያቱም ከአንድ ደም የወጡ ስለሆኑ አንድ እልህ ነው ያላቸው፣ አንድ አልበገር ባይነት ነው ያላቸው፣ አንድ አይነት ቁጣ ነው ያላቸው። በወንድማማች እልቂት ውስጥ ድል የለም፣ አሸናፊ የለም። ያለው ውርደት ብቻ ነው ያለው፣ የዓለም መሳቂያ መሳለቂያ መሆን ብቻ ነው። ብዙ እንባ በምድሪቱ ላይ ይፈሳል። ብዙ ጸሎት በምድሪቱ ላይ ይሰማል። ምኑ ጋ ይሆን ከእግዚአብሔር ጋር የተለያየ ነው? ምኑ ጋ ይሆን ከእውነት ጋር የተፋታ ነው? ምኑ ጋ ይሆን ወደ እግዚአብሔር ቀረብን እያልን ከእግዚአብሔር የተለየ ነው?
አዎ እግዚአብሔር በነጭ ልብ እንጂ በነጭ ነጠላ አይገኝም። አዎ እግዚአብሔር በእግር ምልልስ ብቻ ሳይሆን በልብ ሂደት የሚገኝ አምላክ ነው። ባጭር ቋንቋ ልባችን ንጹሕ አይደለም። ሽምቅ ጸሎት ወደ እግዚአብሔር አይቀርብም። ሽምቅ ጸሎት ወደ እግዚአብሔር አይቀርብም። ቂመኛ ሕዝብ ከእግዚአብሔር ምሕረት አያገኝም። ወገኖቼ የጠላናቸውን ሰዎች መዝሙራቸውን እንኳ መስማት አንፈልግም። መዝሙር የምንቀየም ሕዝቦች እኮ ነን። በዓለም ላይ የለም እንደኛ። እገሌ የሚባል ንጉሥ የሰራው ቤት ነው ብለን ድንጋይ የምንቀየም ሕዝቦች ነን። ድንጋይ የሚቀየም ሕዝብ ከሕያው እግዚአብሔር ጋር እንዴት ኅብረት ማድረግ ይችላል? እንኳን ለእግዚአብሔር ለሰለጠነ ሰው የማንመጥን ሕዝቦች ወደ መሆን ወርደናል። እግዚአብሔር በመልካም ያስበን። አዎ ቤተ ክርስቲያን ለሀገር ያለቀሰውን ሀገር እንደ ሰው ሲጎሳቆል፣ ሀገር እንደ ሰው ጠፍ ሲሆን፣ ሀገር እንደ ሰው ብቸኛ ሲሆን፣ ሀገር ተነስቶ ሲወድቅ፣ የነገሥታት ምድር ቤተልሔም አሁን ቋያ ለብሳ አረም ወርሷት የተተወች ሆና ሲያይ ነቢዩ ሚኪያስ አለቀሰ። አንቺ ቤተልሔም ዛሬ ለኢትዮጵያ አንቺ ኢትዮጵያ ማን ይላት ይሆን? ዛሬ ለቤተ ክርስቲያን አንቺ ቤተ ክርስቲያን ብሎ ማን ያለቅስላት ይሆን? ወገኖቼ ሀገሬን እስካላልን ድረስ እግዚአብሔር እንዴት ያስበናል? ይቺ ሀገር ነው የምንላት ወገኖቼ፣ እየጠላናት ነው የምንኖርባት። ይቺ ሀገር ነው የምንላት። ሀገራችንን በዘፈን እንጂ ሀገራችንን በእውነት መውደድ አልቻልንም። ኢትዮጵያ በዓለም ላይ ካሉ ሀገሮች ቅርጫ ስጋ የሆነች ሀገር ነች። ሁሉ ነው የሚካፈላት። ሁለት ልጅ ለማሳደግ የሁለት ሚሊዮን ሕዝብ በጀት የሚሰርቅ ሌባ ያለባት ሀገር ናት። ሁሉ በአቅሙ ሀገሩን የሚያፈርስባት ሀገር፣ በመጨረሻ ደግሞ ፈረንጆቹ አፈረሷት ብሎ የሚያለቅስባት ሀገር ናት። አንተ ያላዘንክላትን ሀገር ማን ያዝንላታል? ኢትዮጵያን እኛ ከጎዳናት በላይ ማንም ባዕድ አልጎዳትም። ማንም ባዕድ አልጎዳትም። ጣሊያን የጨረሰውና ደርግ የጨረሰውን እስቲ እንመዝነው። እኛ እርስ በርሳችን የተከፋፋነውን ያህል ማንም አልተከፋፋም። በዚህ በሽታ በመጣበት ዓለም ሁሉ ዝግ በሆነበት ዘመን ወገኖቼ በሽታ እንኳ ራርቶልን በሰላም ነው የተሻገር ነው። እግዚአብሔር ይመስገን። እርስ በርሳችን ግን አልራራንም። በሽታ አዝኖልን፣ እግዚአብሔር ከመቅሰፍት ከልሎን ያለምንም መከላከያ ሕዝብ ሁሉ የዓለም ሕዝብ ሁሉ እቤቱ ተቆልፎበት ሳለ እኛ ሰልፍ ውጡ እንባል ነበረ። ተሰልፈን እንኳ የበሽታ ያለ ብለን ተርፈናል። በሽታ ራርቶልን በሽታው ሊወስደው ያለውን ኮታ በጦርነት ቀንሰነዋል። እግዚአብሔር ሲያዝንልን ያልገባን ሕዝቦች በመሆናችን በእውነት ምስኪኖች ነን። እግዚአብሔር ሲሸፍነን አልሸፈን ያልን እርቃናችንን ለዓለም ማሳየት የሚያስደስተን ሕዝቦች ነን። ቤትም ዓለም ሂዱ፣ ሁሉ የሀገሩን ምስጢር ይጠብቃል። ቤትም ዓለም ሂዱ፣ ሁሉ የሃይማኖት አባቱን ያከብራል። የሃይማኖት አባት አንተ ተብሎ የሚሰደብበት ሀገር ይሄ ሀገር ነው ወገኖቼ። በቡዲስትም ሂዱ፣ በሙስሊምም ሂዱ፣ በሂንዱም ሂዱ፣ በካቶሊክም ይሄ አይሰማም። ጳጳስ ሰባኪ የሚሰደብበት የኛ ሀገር ነው የሆነው። የሚያሳዝነው ከሁሉ የተፋታን ወይ ከባህሉ ወይ ከስልጣኔ ያልሆንን ህዝቦች መሆናችን ነው። አዎ ለሀገር እንደ ሰው እናለቅሳለን፣ እንደ መንፈሳዊ ሰው ግን ደግሞ ተስፋ እናደርጋለን። የእኛ ተስፋዎቻችን መሪዎቻችን አይደሉም። የእኛ ተስፋችን ክርስቶስ ነው። ይቺ ሀገር ባለቤት አላት፣ ባለቤቷም ክርስቶስ ነው።
አዎ ዛሬ ቤተ ክርስቲያን የምታስበው ነቢዩ ሚኪያስን ነው። ለሀገር እንደ ሰው ልናዝንላት፣ እንደ መንፈሳዊ ደግሞ ተስፋ ልናደርግላት ይገባል። ለዚህ ነው ቤተ ክርስቲያን ይህንን በዓል አክብሩ ያለችው። ቅዱስ ማቴዎስ የነቢዩ የሚኪያስን ትንቢት ይጠቅሳል። ነቢያት የተናገሩት እውነት መሆኑን ሐዋርያት አረጋግጠዋል። ልብ አድርጉ ወገኖቼ፣ ነቢያት የተናገሩትን ሐዋርያት ቢቃወሙ ኖሮ መጽሐፍ ቅዱስ አይኖርም ነበረ። መጽሐፍ ቅዱስን እንዲኖር ያደረገው በሺህ ዘመናት ያሉ የእግዚአብሔር ሕዝቦች መናበባቸው ነው። ሁልጊዜ ጀማሪዎች ነን። ለምን መናበብ አንፈልግም? ቋሚ ሕገ መንግሥት የለንም። ቋሚ ባንዲራ የለንም። ቋሚ ቋንቋ የለንም። የሚያገናኘንን ማዕከል ሁሉ አፍርሰነዋል። ብዙ ግንቦች ተገንብተዋል፣ የሚያገናኝ ድልድይ ግን ጠፍቷል። ነቢዩ ሚኪያስ ከቀደምት ነቢያት አንዱ ነው። ደቂቅ ነቢያት፣ ታናናሽ ነቢያት ተብለው ከሚጠቀሱትም አንዱ ነው። የነቢዩ የሚኪያስ የዘመን ጓደኛ የሚባሉ ነቢያት አሉ። አንደኛ ኢሳይያስ፣ ሁለተኛ ሆሴ፣ ሶስተኛ አሞጽ ናቸው። ነቢዩ ሚኪያስ በይሁዳ ያገለገለ፣ በኢየሩሳሌም ያገለገለ፣ በታላቅ ነገሥታት ዘመን ያገለገለ ነቢይ ነው። ሚኪያስ ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። የእግዚአብሔር ሰዎች ስማቸው ይሰብካል፣ ቃላቸው ይሰብካል፣ ሕይወታቸው ይሰብካል። እንደ እግዚአብሔር ያለ ማን ነው? እንደ እግዚአብሔር ያለ ማን ነው የምንለው ታላላቅ ሁነቶችን፣ ታላላቅ ክስተቶችን ስናልፍ ነው። የእስራኤል ልጆች ባሕረ ኤርትራን ሲሻገሩ እንደ እግዚአብሔር ያለ ማን ነው አሉ። ባሕር የሚከፍል እሱ ብቻ ነው። ከፊት የተንጣለለውን ባሕር በጫማ የሚያስረግጥ እግዚአብሔር ብቻ ነው። እንዴት ይከፈል ይሆን? እንዴት እሻገረው ይሆን የሚባለውን ዘመን የሚያሻግር እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 15 ቁጥር 11 አቤቱ በአማልክት መካከል እንደ አንተ ያለ ማን ነው ይላል። የእስራኤል ልጆች ባሕረ ኤርትራን ሲሻገሩ የዘመሩት መዝሙር ነው። እንደ እግዚአብሔር የሚያሻግር ማን ነው? ዛሬም የምናልፈው የማይመስለን ቀን ከመጣ እግዚአብሔር ያሳልፋል። በዘጸአት 33 ቁጥር 26 ላይም ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። ሙሴ የመጨረሻውን የስንብት ቡራኬና ጸሎት ሲያቀርብ የተናገረው ነው። አዎ እግዚአብሔር በሰማያት እየተራመደ ደመና እየጠቀሰ የሚረዳ አምላክ ነው። ሰረገላ ላይኖር፣ መርከቡ ላይኖር፣ የአየር በራሪው ላይኖር ይችላል፣ እግዚአብሔር ግን ይደርሳል። እግዚአብሔር ወደ እናንተ ለመድረስ መሳፈር አይፈልግም። ነቢዩ ሚኪያስ የስሙ ትርጓሜ እንደ እግዚአብሔር ያለ ማን ነው የሚል ነው። ሚኪያስ ከይሁዳ ነቢያት አንዱ ነው። ሚኪያስ ስለ ሰማርያና ስለ ኢየሩሳሌም መፍረስ ትንቢት የተናገረ ነው። ሚኪያስ ስለ ሕዝቡ መበተን በምድር ሁሉ ላይ እንደ ጨው ዘር መዘራታቸውን የተናገረ ነው። ሚኪያስ ይሄ ሁሉ ውድቀትና መበተን መሲሁ ሲመጣ እንደሚያበቃ የተናገረም ነው። ሚኪያስ ያየው ችግርን ብቻ አልነበረም፣ ትንሣኤውንም አይቷል። ኢየሱስ በይሁዳ ቤተልሔም በንጉሥ ሄሮድስ በተወለደ ጊዜ ጌታችን ኢየሱስ ክርስቶስ በቤተልሔም ለምን ተወለደ? የክርስቶስ ልደት ልብ አድርጉ፣ የገና ስብከት ብቻ አይደለም።
ክርስቶስ ዛሬም በሀገር ዛሬም በቤታችን በሰላም በፍቅር ሊወለድ ይገባዋል። እርሱ በይሁዳ በቤተልሔም ለምን ተወለደ? በይሁዳ አውራጃ በቤተልሔም ከተማ ለምን ተወለደ? አንደኛ ትንቢት ሊፈጽም ነቢዩ ሚክያስ በቤተልሔም በኤፍራታ እንደሚወለድ ተናግሯል። ሁለተኛ የወደቁትን ሊያከብር ነው። ቤተልሔም የወደቀች ከተማ ነበረች። ጌታ በወደቀች ከተማ በቤተልሔም ተወለደ። በተዋረደች ከተማ በናዝሬት አደገ። እሱ የወደቁ ሰዎችን ብቻ ሳይሆን የወደቁ ከተሞችንም ያነሳል። ክብር ምስጋና ለእርሱ ይሁን። ለኢየሩሳሌም መጥፋት አልቅሷል። የነበረው እንዳልነበረ ሲሆን በብዙ መስዋዕትነት በብዙ ዋጋ የተገነባው ከተማ በሰው አመፃ የተነሳ መጥፋቱን ባየ ጊዜ ከአርባ ዓመት በፊት ለኢየሩሳሌም አለቀሰ። የእግዚአብሔር ሰዎች ራሱ እግዚአብሔር የሚያለቅሱት ከውድቀቱ በፊት ነው። አዎ መፍትሄ ያለው እንደሚቸገር ሕዝብ የሚያስለቅስ የለም። በቤተልሔም መወለዱ ሶስተኛ ህብስተ ሕይወት ነውና በእንጀራ ቤት ሊወለድ ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። ቤተ ህብስት ማለት ነው። ጌታችን ኢየሱስ ክርስቶስ የተወለደው ኤዶማዊው ሄሮድስ በሚገዛበት ዘመን ነው። በዚህ ዘመን ሰብአ ሰገል ለተወለደው ጌታ ሊሰግዱ ከሩቅ ሀገር መጡ። የቅርቡ ተኝቷል፣ የሩቆች ነቅተዋል። ወገኖቼ አዳኛችንን በሚመለከት መፍትሄያችንን በሚመለከት የሩቆች ነቅተው የቅርቦቹ ተኝተን ሊሆን ይችላል። ሰብአ ሰገል መላ ያጡ ምድራዊ ጉድለት የነበረባቸው አልነበሩ። በዚያ ዘመን በዓለም ላይ የታወቁ ፈላስፎች ነበሩ። የስነ ከዋክብት ተመራማሪዎች፣ የስነ ህዋ አጥኚዎች ነበሩ። ተፈጥሮን የሚያከብሩ ነበሩ። ተፈጥሮን በትክክል የሚያከብር ሰው እግዚአብሔርን ወደ ማክበር ይደርሳል። ባለጠጎች ነበሩ። ነገስታት ነበሩ። ይሄ ሁሉ ክብር ግን ያለ ክርስቶስ እንቅልፍ አልሰጣቸው። ዝና ይሁን ንግስና ይሁን ፍልስፍና ይሁን ጥበብ ይሁን ልዑልነት ይሁን ሹመት ይሁን ያለ ክርስቶስ ባዶ ነው፣ ባዶ ነው። ናፖሊዮን ምን አለ ይባላል? ጭስ የማይታይበት ቃጠሎ ከፈለጋችሁ የዚህ ዓለም ስልጣን ነው አለ። አዎ ጭስ ቢታይማ ሰው ውሃ ይዞ ይሮጥ ነበር። ጭስ ቢታይማ የሚያዝኑ ሴቶች ቤቱ ተቃጠለ ይሉ ነበረ። የዚህ ዓለም ስልጣን እንደዚህ ነው አለ። እነዚህ ሳይንቲስቶች፣ እነዚህ የስነ ከዋክብት አጥኚዎች በተፈጥሮ ላይ ለውጥ ማየት ጀመሩ። ምንድን ነው ተፈጥሮ ላይ ለውጥ እያየን ነው፣ እንግዳ ኮከብ እየተከሰተ ነው አሉ። ስለዚህም ታሪክ ማጥናት የአይሁድን ቅዱሳት መጻሕፍት ማገላበጥ ሲጀምሩ መሲሁ ይመጣል የሚል አገኙ። በዚህ ጊዜ መሲሁን ለማግኘት ጓዛቸውን ጠቅልለው ተነሱ። ክብር ምስጋና ለእግዚአብሔር ይሁን። ስለ መሲሁ መምጣት ከቤተ አሕዛብ እነ በልዓም ተናግረዋል። ከቤተ እስራኤል እነ ሚክያስ ተናግረዋል። በዘሁልቁ 24 ቁጥር 17 ላይ በልዓም የተባለ የአሕዛብ ነቢይ እንዲህ አለ፣ አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል አለ። ይህንን የበልዓምን ትንቢት አሰቡ። እነዚህ ጠቢባን አንድ ልዩ ኮከብ ስላዩ ከትንቢት ጋር አመሳከሩት። ወደ መሲሁ ሲመጡም ባዶ እጃቸውን አልመጡም። ሀገራቸው ባለጠጋ ነውና ከሀገራቸው ውድ ነገር ይዘው ወደ መሲሁ መጡ።
አዎ ወደ እግዚአብሔር ወደ እግዚአብሔርም ቤት ባዶ እጅ መምጣት አይገባም። ያገራችንን አንድ ምሳሌ ልንገራችሁ። እናት ሰጣ ትለምናለች ይባላል። እግዚአብሔር ሰጥቶ ይለምናል። እግዚአብሔር ሰጥቶ አስራት በኩራት አውጡ ይላል። ምክንያቱም ለእናት እናትነትን የሰጠ እናት እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። ወገኖቼ እነዚህ ሰብአ ሰገል የሚመሩት በኮከቡ ነበረ። ስለዚህም አብዛኛው ጉዟቸው ከቀን ይልቅ በጨለማ ነበረ። በጨለማ ኮከቡ ይደምቅ ነበረ። አዎ ወደ ክርስቶስ ስንገሰግስ ሰዓቱ ጨለማ ሊሆን ይችላል። ሁኔታው ጨለማ ሊሆን ይችላል። ዙሪያዊ አጋዥ አናገኝ ይሆናል። ነገር ግን ጸንተን መጓዝ አለብን። ስንዘፍን ያደነቁን፣ ስንዘምር ይወቅሱናል። የዝሙት ጽሑፍ ስናነብ ያልተቹን፣ መጽሐፍ ቅዱስ ስናነብ ያላግጡብናል። መጎዳታችሁን የምታውቁት እናንተ ናችሁ። በክርስቶስ ያገኛችሁትንም ረፍት የምታውቁት እናንተ ናችሁ። ሕይወታችሁ የሆነውን ክርስቶስን ለድርድር ካቀረባችሁት አላመናችሁበት። እናንተ ጨክናችሁ ያልተከተላችሁትን እውነት ማንም ሰው ሊከተለው አይችልም። ባለቤቱ ያቃለለውን አሞሌ ባለ ዕዳም አይቀበለውም ይባላል። ኢየሩሳሌም ደብረ ዘይት ላይ ሲደርሱ የቁልቁለት መንገዱን ሲጀምሩ ኮከቡ ለጊዜው ተሰወረ። ኮከቡ ሲሰወራቸው የደረሱ መሰላቸው። አንዳንድ ጊዜ እግዚአብሔር የሚሰጠን ምልክቶች ይሰወራሉ። ሲሰወሩ ሰዋዊ መፍትሄና መልስ ከመፈለግ ቆም ብሎ መጸለይ ይገባል። ጥቂት መታገስ አቃታቸው። ሩቅ መንገድ ተጉዘው ሩቅ አህጉር አቋርጠው ጥቂት መታገስ አቃታቸው። የሚያገኙትን ሰው በሙሉ የአይሁድ ንጉሥ የተወለደው የት ነው እያሉ መጠየቅ ጀመሩ። ወሬው ከሕዝቡ አልፎ ቤተ መንግሥት ደረሰ። ከተማውን በሙሉ አጥለቀለቀ። እነርሱ ከናፍቆት የተነሳ ይጠይቃሉ። የሚያዳምጡት በመሸበር ይሰማሉ። የእናንተ የምስራች ለሌሎች መርዶ ሊሆን ይችላል። ማንን እንደምትጠይቁ ካላወቃችሁ መድረሻችሁን ሩቅ ታደርጉታላችሁ። ማንን እንደምታማክሩ ካላወቃችሁ በእሳታችሁ ላይ ቤንዚል ታርከፈክፋላችሁ። የቅርብ የጊዜው መሰወሮችን መታገስ ይገባናል። እግዚአብሔር አንዳንድ ጊዜ ጸጥ ይላል። ድምፅ የለም። የሚናዝዝ ካህን፣ የሚያረጋጋ ነቢይ ይጠፋል። ሁሉም ነገር ጭው ይላል። ታገሱ። እነዚህ ሰብአ ሰገል መታገስ ባለመቻላቸው መለኮታዊ ምሪት አግኝተው በመለኮታዊ ምሪት መጨረስ ባለመቻላቸው ለቤተልሔም ሕፃናት መገደል ምክንያት ሆነዋል። አዎ ጉዟችን አንዱ ብስል አንዱ ጥሬ እንዳይሆን መታገስ ይገባናል። አጀማመሩ ሳይሆን አፈጻጸሙ በእግዚአብሔር መንግሥት አክሊል አለው። እግዚአብሔር ለጀመሩ ሳይሆን ለፈጸሙ ይሸልማል። የቅርብ ካህናት እኮ በኢየሩሳሌም ቤተ መቅደስ ነበሩ። የጌታ ልደት የተገለጠው ሩቅ ምስራቅ ለነበሩ ሕዝቦች ነው። ከቤተ መቅደሱ ከኢየሩሳሌም ቤተ መቅደስ ቤተልሔም ድረስ 20 ኪሎ ሜትር ቢሆን ነው። እግዚአብሔር የሚገኘው በልብ እንጂ በቦታ ቅርበት አይደለም። በቤተ ክርስቲያን ተቀምጠው የካዱ አሉ። በዓለም ሆነው የሚያምኑ አሉ። አዎ እነዚህ የቤተ መቅደስ ካህናት በአረማውያን በግሪክ ፍልስፍና በተዋጠው ዘመናዊ ሕዝብ ያላግጡ ነበረ፣ ይጸየፉ ነበረ። ጌታ ግን ራሱን ለዚህ ለተናቀው ወገን ገለጠ። እግዚአብሔር የሚገኘው በመመጻደቅ አይደለም። ልብ አድርጉ። ከሕዝብና ከአሕዛብ የተወለደው ክርስቶስ ልደቱን ለሕዝብና ለአሕዛብ ገለጠ።
ከህዝብና ከአህዛብ የተወለደው ክርስቶስ ልደቱን ለማንገለጥ የምስራቹ ለህዝብም ለአህዛብም ለሰብአ ሰገልም ለረኞችም ሰማያዊው ከፍ ያለ አምላክ ምድራዊ ዝቅ ያለ ሆኗል። ልደቱንም ከፍ ላሉ ሰብአ ሰገል ዝቅ ላሉ ለረኞች ገለጠ። አዎ የትኛውም የኑሮ ደረጃ ክርስቶስ በቃኝ የሚያሰኝ አይደለም። አብርሃምን ከሩቅ ሀገር የጠራ ከአህዛብነት ህዝብ ያደረገ እግዚአብሔር ሰብአ ሰገልንም ከሩቅ ጠራ። እሱ አህዛብን አማኞች ማድረግ ግብሩ ነው። ዛሬ ተፈጥሮ ሲናጋ በተፈጥሮ ላይ ለውጥ ሲያዩ የምድር ጠቢባን ክርስቶስን ይፈልጉ ይሆን ወይስ ተስፋ ቆርጠው ተቀምጠዋል? ሰብአ ሰገል ከውጭ የኮከብ ምልክት፣ ከውስጥ ደግሞ የመንፈስ ቅዱስ ናፍቆት ነበረባቸው። የተወለደው የአይሁድ ንጉሥ ወዴት ነው? አልጋ ወራሽ ሆኖ የሚወለድ አለ? ንጉሥ ሆኖ የተወለደ ክርስቶስ ብቻ ነው? ወዴት ነው? ሳናገኘው አናርፍም። የአይሁድ ንጉሥ በልደቱ ላይ ይሄ ድምፅ ተሰማ። መስቀል ላይ ሲውልም ኢየሱስ ናዝራዊ ንጉሥ አይሁድ ተባለ። ልደትና መስቀል ይናበባሉ። ያለ ምክንያት ተወለደ እንበለ ዘርአ ብእሲ፣ ያለ በደሉ ተሰቀለ። ልደትና መስቀል ትይዩ ናቸው። እናቱ ስትወልደው በስጋት ነበረች፣ ሲሰቀልም በጭንቅ ነበረች። እርቃኑን ተወለደ፣ መሸፈኛ ጨርቅም አልተገኘ፣ እርቃኑን በመስቀል ላይ ተሰቀለ። ሰብአ ሰገል የሩቅ ሰዎች ሰገዱለት። መስቀሉ ላይም የቀሬናው ስምዖን የሊቢያው ስምዖን እርሱ መስቀሉን አገዘው። በቤተልሔም እንስሳት አሞቁት። በቀራንዮ ፀሐይ እርቃንህን አላሳይም ብላ ሸፈነችው። በቤተልሔም አረጋዊ ዮሴፍ ነበረ፣ በመስቀሉ ላይ ዮሐንስ ወንጌላዊ ነበረ አጋዥ። መስቀልና ልደት ይናበባሉ። ቤተልሔም የቀራንዮ መነሻ ነው። ልብ አድርጉ፣ ኮከቡ የታየው በምስራቅ ነው። ከምስራቅ ድንግል ማርያም የወጣው ፀሐይ፣ ከምስራቅ የመጡ ሰዎች ሰገዱለት። ዳግመኛም የሚመጣው በምስራቅ በኩል ነው። ክቡር ስጋችን በቤተ ክርስቲያን ሲያርፍ ሲቀበር ፊታችን ወደ ምስራቅ ነው። የክርስቶስን መምጣት እንናፍቃለን እንጠባበቃለን ማለት ነው። ስንቀበር እንኳ ትንሣኤ ሙታንን እንሰብካለን። ስንጸለይም ወደ ምስራቅ እንዞራለን፣ የክርስቶስን መምጣት ስለምንናፍቅ። ሰብአ ሰገል ባለማስተዋላቸው ዋጋ ተከፈለ። የማያስተውል ሕዝብ ይገለበጣል ነው የሚለው መጽሐፉ። ቶሎ ቶሎ ሊድላችሁ። ንጉሥ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። ሄሮድስ ደነገጠ፣ ንጉሥ ተወለደ፣ ተሸበረ። ሄሮድስ አንደኛ ጨካኝ ነበረ። ብዙ ሰዎችን ገድሎ ነው ስልጣኑን ያገኘው። ስለዚህ ንጉሥ ተወለደ ሲባል ተጨነቀ። መፈንቅለ መንግሥት እየተካሄደበት እንደሆነ ተሰማው። ወገኖቼ ለምድር ነገሥታት እግዚአብሔር እንደ ሾማቸው ለማያምኑ የቅጠል ኮሽታ እንቅልፍ ይነሳቸዋል። ቅጠል ኮሻለ ብሎ ሚሊዮን ይጨርሳሉ። ጨካኝ ነበረ። አንድ የሊባኖስ ንጉሥ የነበረ ሰው በስልጣን ዘመኑ በራሱ ትእዛዝ 35,000 የሚጠጉ ሰዎችን አስረሽኗል። አንድ ጽጌረዳ ሲቆርጥ ግን ያለቅስ ነበር። የምድር ነገሥታት ማለት ልክ እንደዚህ ናቸው። ለሰው ነፍስ የማይራሩ ለአበባ ግን ለቅጠል የሚጨነቁ ናቸው። ሁለተኛ አስመሳይ ነበረ ሄሮድስ። መቅደሱን ያደሰ ግን ብዙ ሕፃናትን ያስገደለ ነበረ። የአይሁድ ቤተ መቅደስ እንዲስፋፋ ውበት እንዲኖረው የብዙ ዓመታት እድሳት ያደረገለት ነው ሄሮድስ። የቤተልሔም ሕፃናትን ግን የገደለ ነው። መቅደስ እየሰራ እውነተኛውን መቅደሶች የሚያፈርስ ነበረ።
ሶስተኛ ተንኮለኛ ነበረ። ሰብአ ሰገልን ጠራና ሁሉን ነገር መረመራቸው። ካገኛችሁት እኔም እሰግድለት ዘንድ ንገሩኝ አላቸው። እሰግድለት ዘንድ በውስጡ ያለው እገድለው ዘንድ ነው። ተንኮለኛ ነበረ። ሄሮድስ ሲደንግጥ ህዝቡን ምን አስደነገጠው? ሄሮድስ ባዕድ አይደለም ወይ? ባዕድ ገዛም ብሎ አይደለም ወይ የሚጨነቁት? የአይሁድ ንጉሥ ተወለደ ሲባል መደሰት አይገባቸውም ወይ? ሄሮድስ የሚደነግጠውን ያህል የኢየሩሳሌም ነዋሪዎችም ደነገጡ። አንዳንድ ጊዜ እውነትን በሚመለከት ሕይወትን በሚመለከት ሰይጣን የሚደነግጠውን ያህል ሰው ከደነገጠ አስቸጋሪ ነው። የካህናት አለቆችም የህዝቡን ጻፎች ሰብስበው ክርስቶስ ወዴት እንዲወለድ ጠየቃቸው። ማን ነው ጠያቂው? ሄሮድስ። ልብ አድርጉ ወገኖቼ፣ ሰብአ ሰገል ቅዱሳት መጻሕፍትን ያገላበጡት ለክርስቶስ ለመስገድ ነው። ሄሮድስ መጻሕፍትን የሚያገላብጠው ክርስቶስን ለመግደል ነው። ለመግደል ጥቅስ የሚፈልግ ሰው ነበረ። በጥንቃቄ ከሰብአ ሰገል ተረዳ ይላል። ሊቃውንቱን ጠየቀና የትንቢት መጽሐፍቶችን አገላብጣችሁ ንገሩኝ አለ። ለመግደል ጥቅስ የሚፈልግ ሰው ነበረ። ዛሬም ገዳይነታቸውን ባለ ጥቅስ ያደረጉ ብዙ አስመሳይ ሄሮድሶች አሉ። እግዚአብሔር የአምላክህን ስም በከንቱ አትጥራ ማለት ወገኖች፣ ቃሉንና ስሙን የአመፃ ተባባሪ አታድርገው ማለት ነው። በእግዚአብሔር ስም አትበድል፣ የበደል በደል ነው። ሶስት ወገኖች ይታያሉ። ሄሮድስ አለ፣ ሰብአ ሰገል አሉ፣ እንደገና የሃይማኖት መሪዎች አሉ። ውጤቱ ሄሮድስ ለመግደል ተነሳሳ። ሰብአ ሰገል ሊሰግዱ ሄዱ። የሃይማኖት ሰዎች ደግሞ ትንቢቱን ተረኩለትና ወደ ቀደመው እንቅልፋቸው ተመለሱ። የሃይማኖት ሰዎች አቀራረባቸው ንጉሱን የሚያርድና የሚያበሳጭ ነበረ። ከጠየቀን ዘንዳ አሸብረነው እንዋል፣ በእኛ ስም ግን አይደለም በሚኪያስ ትንቢት ነው። እግዚአብሔር ዛሬ በሰማይ ምን ይሰራል አሉ አጼ ቴዎድሮስ። የሚመልስ ጠፋ። አንዱ ተሜ እኔ ልንገሮት አላቸው። እሺ አሉ። ንጉሥ ሆይ ስለ እግዚአብሔር ሺህ ዓመት ያንግሶት፣ አንድ ጊዜ ከዙፋኑ ብድግ ይበሉኝ አለ። ብድግ ሲሉ ሄዶ ቁጭ አለ። እግዚአብሔር ዛሬ የሚሰራው ንጉሱን አውርዶ እረኛውን ዙፋን ላይ ያስቀምጣል አላቸው። እነዚህ ሰዎችም ሄሮድስ ከጠየቀን አይቀር ብለው የሚያሸብረውን ነገር ነገሩት። የነገሩት ግን ወገኖቼ ለገዳይ የሚገድልበትን ሜዳ ነው የጠቆሙት። ሕፃናት የሚያልቁበትን ነገር ነው የጠቆሙት። ዛሬም የሃይማኖት ሰዎች ለሕፃናት እልቂት ምክንያት ሊሆኑ ይችላሉ። ከእያንዳንዱ አረመኔ ነገሥታት ጀርባ ግፋ በለው የሚሉ የሃይማኖት አባቶች አሉ። እርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ትንቢተ ሚክያስ ምዕራፍ 5:2 ጠቅሰው ገለጡለት። ሚክያስ በቤተልሔም ሲያልፍ ቤተልሔም የነ ዳዊት ከተማ ነች። የቀድሞ ስሟ ኤፍራታ ነው። ራሔል በምጥ ምክንያት በወሊድ የሞተችበት ቦታ ነው። መቃብሯም ያለው በዚያ ነው። ነገሥታት የተወለዱበት የወጡበት ያ ክቡር ከተማ ፈርሶ ነበረ። እንዳልነበር ሆኖ ነበረ። የሰው እግር ረግጦት የሚያውቅ አይመስልም ነበረ። እንስሳት ሁሉ ከድተውት የአውሬ መፈንጫ የጃርት መፈንጫ ሆኖ ነበረ። አገር ሲያረጅ ጃርት ያበቅላል ይባላል። እንደዛ ሆኖ ነበረ። ሚክያስ ባየ ጊዜ አዘነ፣ አለቀሰላት ለቤተልሔም። እንዲህ ብሎ ትንቢት ተናገረ። አንቺ ቤተልሔም ከተማይቱን አዋራት ጆሮ እንዳላት አድርጎ፣ አንቺ ቤተልሔም ከይሁዳ ገዢዎች ከቶ አታንሽም፣
ከይሁዳ አውራጃዎች ታላላቅ ከተሞች የስልጣኔ ከተሞች ከቶ አትንሽም። ሕዝቤን እስራኤልን የሚጠብቅ መስፍን እረኛ ካንቺ ይወጣልና አላት። ለከተማይቱ አዘነላት። ጌታ ለኢየሩሳሌም ቁልቁል ባያት ጊዜ ከደብረ ዘይት ተራራ ቁልቁል ባያት ጊዜ ለኢየሩሳሌም እንዳለቀሰ ነቢዩ ሚካያስም ያምላኩ ልብ አለውና ለቤተልሔም ለተጎሳቆለችው ከተማ አለቀሰላት። ዛሬ ለተወደቁት ከተሞች ማልቀስ የለብንም። ብዙ ዋጋ ተከፍሎባቸው ብዙ የተበላባቸው የተጠጣባቸው ከተሞች የረሃብ መዲና ሲሆኑ ብዙ ክብር ብዙ ወጣት የተዳረባቸው ከተማዎች የወጣት መቃብር ሲሆኑ ማልቀስ አይገባም። አለቀሰላት። ለቤተልሔም አለቀሰላት። ግን መፍትሔዋንም አየላት። መፍትሔዋ ክርስቶስ ነበረ። የሚኪያስ ትንቢቱን ስታጠኑ ባህሪው እንደዚህ ነው። ችግሮችን ይጠቅስና ወዲያው ወደ መልሱ ነው የሚሄደው። ጥቂት ልጥቀስላችሁ። ትንቢተ ሚኪያስ ምዕራፍ 7 ቁጥር 8 ጠላቴ ሆይ በወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። ልብ አድርጉ። ውድቀት እዚህ ጋር አለ፣ ወዲያውኑ ምን እላለሁ? እነሳለሁ። ጨለማ ይላል፣ ወዲያውኑ ደግሞ ብርሃን ይሆንልኛል። ሚኪያስ እንደ ሰው ያዝናል፣ ወዲያውኑ በመለኮት መጽናናት ውስጥ ያድራል። ቁጥር 19 ላይ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል ይላል። ስለ ኃጢአት ያነሳል፣ ወዲያው ደግሞ ተመልሶ ይምረናል። አዎ አገር፣ ቤተ ክርስቲያን፣ ቤተሰብ ቋያ ለብሶ ውርደት ተከናንቦ ስናይ እንደ ነቢዩ ማልቀስ ይገባናል። ነገር ግን አልቅሰን እንደ ሰው አንቀርም፣ እንደ መንፈሳውያን ደግሞ ተስፋ እናደርጋለን። ህዝቤን ልብ አድርጉ። ህዝቤን እኛ የምንለው ምንድን ነው? ህዝቡ አገሬን ሳይሆን ይቺ አገር ህዝቤን በፍቅር ውስጥ ነው ተስፋ የሚታየን። ለማንወደው ህዝብ ለማንወደው ሀገር ተስፋ አይታየንም። ህዝቤን የኔ ነው አለ ነቢዩ። ህዝቤን እስራኤልን የሚጠብቅ በምድር ላይ ያሉ ነገስታት ሁሉ ሺህ ሰራዊት የሚጠብቃቸው ናቸው። ሺህ ሰራዊትን የሚጠብቅ ንጉሥ ክርስቶስ ነው። የእኛ አምላክ ኢየሱስ ክርስቶስ ሰራዊቱን የሚጠብቅ ንጉሥ ነው። በዘባነ ኪሩቤል ላይ የተቀመጠ እንላለን። ኪሩቤልን ራሱ የተሸከመው እሱ ነው። ኪሩቤልም ያሉት በእሱ መዳፍ ላይ ነው። ግን ለክብሩ በኪሩቤል ጀርባ ላይ የነገሰ ይባላል። በመንበረ ኪሩቤል ላይ የነገሰ ይባላል። ሕያው ዙፋን በዓለም ላይ የለም። በሕያዋን ዙፋን ላይ የተቀመጠ ቅድስት ሥላሴ ነው። እግዚአብሔር ይመስገን። መስፍን እረኛ፣ ጠባቂ፣ የሚያስወጣ፣ የሚያስገባ፣ የሚያሰማራ፣ በሰዓቱ የሚያስወጣ፣ በሰዓቱ ግቡ የሚል እረኛ ይወጣልሻል። አዎ ለሀገራችን፣ አዎ ለቤተ ክርስቲያን፣ አዎ ለዚህ ሁሉ መላላጣው ትዳር እግዚአብሔር እረኛ ያስነሳል። ምን እንማራለን? ቅዱሳን ስማቸው ይሰብካል። ሚኪያስ ማለት እንደ እግዚአብሔር ያለ ማንም የለም የሚል ነው። ብዙ ደግ ሊገጥማችሁ ይችላል፣ እንደ እግዚአብሔር ደግ የለም። ቃላቸው ይሰብካል። ይኸው ሚኪያስ እንደ ሰውነቱ አዘነ። ማዘን ይገባል ወገኖቼ። ክርስቲያንን ብለን ሰው ሲወድቅ ማናዝን ከሆንን ክርስቲያን የተባሉ አማኝ የተባሉ ለከተማ ውድቀት አልቀሰው ነበረ። አረመኔነትን ባለጥቅስ ማድረግ የለብንም። አረመኔነትን ዛሬ ክርስቲያን ነኝ የሚሉ ብዙዎቹ ጨካኞች ናቸው። ጨካኞች ናቸው። ላለመስጠታቸው፣ ላለመርዳታቸው፣ ላለመራራታቸው ጥቅስ የሚፈልጉ ናቸው። የሚያጽናና ቃል ነበረው።
እግዚአብሔር ሰው ቃሉ ያጽናናል፣ ኑሮ ያጽናናል። ምን ማለት ነው? አለቀሰላት። የተግባር ፍቅር፣ ተግባራዊ ፍቅር፣ ተዳሳሽ ፍቅር ነበረ። የአፍ ፍቅር አያድንም፣ የሚያድነው የተግባር ፍቅር ነው። የአፍ ፍቅር ቢያድን ኖሮ ለሀገራችን ያልዘፈነ የለም፣ ትድን ነበረ። ተግባር ነው የሚያድነው። የተስፋ ሰው መሆን ይገባናል። አዎ ዛሬ የሚታየው እንደዚህ ነው፣ ግን ክርስቶስ ሁሉን ይለውጣል። ሁልጊዜ ጨለማ አይሆንም። ለሀገሩም እዘኑለት። ሀገር ያሳዝናል ወገኖች፣ ሀገር ያሳዝናል። በአንድ አፈር ላይ የሚወድቅ የጦር መሳሪያ አፈሩን ሳይቀር ያሳርረዋል። የጥይት አረር የወደቀበት አፈር እስከ 10 ዓመት ድረስ ላያበቅል ይችላል። ለሀገሩም እዘኑለት፣ ለሀገሩም እንዘንለት ወገኖቼ። አፍሪካን እንዘንላት። መሳሪያ በበጀት የምትገዛ ምግብ ግን በእርዳታ የምትቀበል ለአፍሪካ እንዘንላት። አገርም ያሳዝናል። የነቢዩን የኢሳያስ ትንቢት ጠቅሰን እንፈጽማለን። ትንቢተ ኢሳያስ ምዕራፍ 1:6 ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም፣ ቁስልና እበጥ የሚመግልም ነው። አልፈረጠም፣ አልተጠገንም፣ በዘይትም አልለዘበም። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ከሚገዛው ሕዝብ ጀምሮ እስከ ላይ እስከሚመራው ድረስ ጤና የለውም። ሁሉ ታሟል ነው፣ ሁሉ በሽተኛ፣ ሁሉ ራሴን ባይ ከቤታችን ደህና መጥፋቱ ነው ወይ ተብሏል። ቁስልና እበጥ፣ ቁስል የሚጠዘጥዝ ነው። እለቱን የሚሰማ ህመም አለን፣ እለታዊ ችግሮች አሉብን። እበጥ ደግሞ አለ፣ ለዘመናት የተጠራቀመ ያበጠ ነገር አለ። የሚያስፈራሩን እሱን እንበጠዋለን እያሉ ነው። ያበጠ ነገር አለ፣ የሚመግልም አለ። ሰው የሚያየው ሽታው የሚያውቅ ለዓለም ርዕስ ዜና የሚሆን ነገር አለን። አልፈረጠም። ቁጭ ብለን አልተነጋገርንም፣ አልተወያየንም። በፈጠራ ታሪኮች ነው የምንባለው። አልተጠገነም። ሽማግሌ አላስታረቀም፣ ካህን ለንስሐ አልጋበዘም። አልተጠገነም። እንፍታው፣ ለችግራችን 4 ነጥብ እንስጠው። ለክፋት ድንበር እናብጅለት። ትላንት ትላንት እናራ ይቅር፣ በዛሬ ኃይል ወደ ነገ እንጓዝ የሚል አልተገኘም። በዘይትም አልለዘበም። በፍቅር በይቅርታ በመንፈስ ቅዱስ አልለዘበም። ከእግር ጫማ አንስቶ እስከ ራስ ድረስ ምን የለውም? ጤና የለውም። እግዚአብሔር ለሀገራችን፣ ለምድራችን፣ ለምድር አፍሪካ ጤና ይስጥልን። ለሚመሩን መሪዎቻችን፣ ለሚመራው ሕዝብ፣ ለሚወጣው ለሚገባው ሁሉ እግዚአብሔር የበረከት ዘመን ይዘዝልን። ለአገሩም እዘኑለት እንደ እግዚአብሔር ሰው። ተስፋ አድርጉ እግዚአብሔር እንደ ተናገረው ሰው። አምላክ ሆይ እናመሰግንሃለን። አንተ እግዚአብሔር ነህ። ክብር ምስጋና አምልኮት እናቀርብልሃለን። እግዚአብሔር የዘመናት አምላክ ሆይ ዛሬም በምድራችን ላይ የምንሰማው ክፉ ነገር ነው፣ የምንሰማው ሽብር ነው፣ የምንሰማው ጌታ ሆይ ዜናው ጥሩ አይደለም። የዘላለም ቅዱስ እግዚአብሔር ሆይ ይቅር በለን። ጌታ ሆይ በእኛ አንደበት የሚወጣው ጸሎት ብዙ ኮተት ያለበት ነው። አንደበታችን ንጹሕ አይደለም፣ ልባችን ወደ አንተ አልመጣም። ጌታ ሆይ እንደዚህ ሀገርና ሕዝብ ወደ አንተ የሚጮህ የለም። ነገር ግን ጌታ ሆይ ልመናችን ደመናውን ጥሶ መውጣት አልቻለም። ጌታ እግዚአብሔር ሆይ ቂም ያረገዘ ልብ፣ መለያየት ያረገዘ ልብ፣ ሽምቅነት የሞላበት ማንነት ተሸክመናል። አቤቱ ይቅር በለን። እግዚአብሔር ሆይ ልመናችንን በአፈ መላእክት አንተ ተቀበለው። ጌታ ሆይ ልጆቻችን፣ ወጣቶቹ ሲዳሩ፣ ሲኳሉ፣ ሲከብሩ፣ ሀገርን ቤተ ክርስቲያንን ሲረከቡ ማየት እንጂ ሲሞቱ፣ ሲወድቁ ማየት አንፈልግም። እግዚአብሔር የዘመናት አምላክ ሆይ ለወጣቶች ይቅርታ አድርግ። ይችን ዓለም ጌታ ሆይ በደስታ በምርቃት መለያየት የሚገባቸው ሽማግሌዎች በሐዘን በእርግማን በለቅሶ በአደጋ ጌታ ሆይ ይችን ዓለም እንዳይለዩት ለሽማግሌዎች ሁሉ ይቅርታ አድርግ። እኔ ባሪያህን ሕዝብህን የሚመሩንን ሁሉ በበጎ አስብ።
በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባሃል። ክርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለም አሜን።